عيناتشين نش مريم عانتشين عين كبير يتواهدو لجوتشين نودش علن باسم آب وولد ومنفس قدوس أهدو أملاك آمين ودي تملكاتو تشاتشين اندامن سنبتاتشو زاري يجلاتشو يقربكوت تالاكو أباتاتشين የጉባኤ አሳራጃችን ጸሎተኛውና ጻድቁ አባታችን ስላረፉ የቀብራቸውን ስነ ስርዓት እንዴት እንደነበረ ለማሳየት ነው። መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ የእግዚአብሔር ቃል እንዲህ ይላል። ጻድቅ ሰው ሰባት ጊዜ ይወድቃል ይነሳል በንስሐም ይታደሳል ይላል። ሀጥ ግን ይጠፋል ይላል። ጻድቃን የምንላቸው አባቶቻችን ይወድቃሉ ይነሳሉ። ወድቆ መነሳት ታላቅ ነገር ነው። ለዚህ ነው ጠቢቡ ሰለሞን ሰባት ጊዜ ይወድቃሉ ሰባት ጊዜ ደግሞ ይነሳሉ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ቅዱስ ጴጥሮስ አንድ ወንድሜ ቢበድለኝ ስንት ጊዜ ልተውለት ቢለው ሰባት ጊዜ አለ። ሰባት ጊዜ አለልህም 77 ጊዜ በቀን አለ። ጻድቅ ማለት መውደቅ መነሳት ከኃጢአት መመለስ ጽድቅን መስራት ነው። መቆጣታችን መውደቃችን መነሳታችን ያለ ነው። የጻድቅ መሰረቱ አዳም ነው። ወደቀ ተነሳ በንስሐ ታደሰ ይሄው ነው። ስለዚህ እኚህ ታላቁ አባታችን አባ ሰይፈ በእውነት በትርህምት ነው የሚኖሩ። ትርህምት ማለት በጾም በጸሎት በስግደት ታምረ ማርያም በቃላቸው ነው የሚያነቡ። ዳዊት በቃላቸው ነው የሚደግሙ። ሁሉ ነገር በአምሯቸው ተስሏል። እንደምታውቋቸው ታምረ ማርያም መጽሐፍ ይዘው አያነቡ። በቃላቸው ግን መቅድሙንም ታምሩንም አንብበው ይጨርሳሉ። የተወለዱት ያደጉት በዙ በሰሜን ሸዋ ቡልጋ ውስጥ ነው ተወልደው ያደጉት። ነገር ግን መነኩሴ አገር የለውምና በተለያየ በአገራችን ባሉት ገዳማት ውስጥ በዋልድባ ገዳም በግሸን ማርያም በቅዱስ ላሊበላ በተለያዩ ገዳማት እየዞሩ መጨረሻ በአታቸው በርዕሰ አድባራት ወገዳማት አክሱም ጽዮን አደረጉ። በአክሱም ጽዮን 50 ዓመት አገልግለዋል። እድሜያቸው ጠቅላላ ከ120 ዓመት በላይ ነው። እንግዲህ ሰው መጨረሻው እረፍት ነውና አረፉ። ሲያርፉ ደግሞ 50 ዓመት ባገለገሉበት በርዕሰ አድባራት ወገዳማት በአክሱም ጽዮን ቀብራቸው ተፈጽሟል። ስለዚህ የነበረውን አገልግሎት የነበረውን አሸኛኘት ከዝቀጥሎ ቪዲዮውን ባጭሩ እናሳያችኋለን። ነፍስ ይማር በረከታቸው ይደርብን። አባ ሰይፈ ዘመናቸውን ሁሉ በብህትውና በጾም በጸሎት በትህርምት የኖሩ አባት ናቸው። አሁን በእግዚአብሔር ጥሪ የካቲት 6 ቀን 2016 ዓመተ ምህረት ከድካማቸው አርፈዋል። የመነኩሳት መኩሪያ የድሆች አባት የቤተ ክርስቲያን አገልጋይ የሆኑ እግዚአብሔር የመረጣቸው አባት ናቸው። በገዳም ውስጥ ሰፊ አገልግሎት የነበራቸው አባት ሲሆኑ ከ50 ዓመት በላይ በገዳሙ አገልግለዋል። ሊቃውንቱ አባ ሰይፈን ሲገልጿቸው ዛሬ ብርሃን ነው የጠፋብን ብርሃን ነው ያጣነው መንግስተ ሰማያት ያውርስልን ለኛም እንደሳቸው ያለ እግዚአብሔር ያምጣልን በረከታቸው ይደርብን ሲሉ ይገልጻሉ። መምህር ሰይፈ አዚ ገላም ነው ዝም ተከሳን ብዙ ህግር ካለት አውቀም ይምርታየ ነው ዝም እንታን እጥዋት
ومبا اندقان عن التكتب قرى ملك سيادنا نعود تحوره نخل نسانه نار كنفه اندقان عن الموان يومنا نار قزا تلحم سعامة من علي يا مغل ديه تحي ربما أنت بولة نقري برهان توهينا برهان توهيمنا قرآن نايو يتكرسيانا نايو قدامنا في قرآتي ناي من القصات قرآتي ناي عيد الشبورات ناي جهاتاتي ناي تلفان آغل قرآت كلهم توهيمنا للمعنتي إنا الزياري الحري يلي أكن مسلكة كنون كن متساوي بيتكم كم دولات قساتني دينا ليسس كرشوس إذيان كبسي علي موتا من عمو تناتم ربيتي من أهل رسيوني تناتم بركة من أهل رسيوني قمر دولة لباني ومتري قوار الناس فتر قوار الناس زياريال من دست سمعات ورسام بزياريال لعنا قلونا تتكاي تولدي كم يوم دولة نخمات الناس ولا تنقوار ويزروا يديني የሊቃውንቱ መስክርነት በህይወት ዘመናቸው ቸርሁሩ የድሆች አባት መሆናቸውን በቅኔ እየተቀኙ መስክረውላቸዋል። ካኤል አሁን በእስያ ከውን ህሩየ ሰይፈ ሚካኤል አሁን በእስያ ከውን ህሩየ ውስተ አውደ አብየል ሞት በወርሃ የካቲት ርእየ ውስተ አውደ አብየል ሞት በወርሃ የካቲት ተርእየ ሰይፈ ሚካኤል አብርሃም እንትራ ጸግ ዘርእየ ሰይፈ ሚካኤል አብርሃም እንትራ ጸግ ዘርእየ ህልበተ ወመቅበርተ ስጋ አብርተ አጽገበ አኮኑ ውእቱ ልማዱ ሶሲ አለም ህዝበ ጸሎት ወተባህትዎ ጸሎት ወተዋህትዎ ህዝበ አረጋዊ ወሊባኖስ ጸሎት ወተዋህትዎ ህዝበ አረጋዊ ወሊባኖስ እመ ዮሙ ብእም እንተ ቅዱሳን ነብዎ እመ ዮሙ ብእም እንተ ቅዱሳን ነብዎ ሰርገውዎ ወርቀ ጽድቀ ወልድ ዘጻድቃን ንቅድዎ ሰርገውዎ ወርቀ ጽድቀ ወልድ ዘጻድቃን ንቅድዎ ወሰይፈ ሚካኤል አቡነ እንተ አጋእዝት ሰንግዎ ወሰይፈ ሚካኤል አቡነ እንተ አጋእዝት ሰንግዎ ውስተ ምድረ አክሱም በርእሰ አድባራት ምድረ ቤዝዎ በርእሰ አድባራት ምድረ ቤዝዎ ሱራፌልሂ ካህናት እና እመሩዎ ሱራፌልሂ ካህናት እና እመሩዎ ፍቁርነ ፍቁርነ ውድዎ ፍቁርነ ፍቁርነ ውድዎ በተዋህዶ ለኒንበር በተዋህዶ ለኒንበር እንበለ ተከፍሎ ኩልነ አምላክ ሰይፈ ሚካኤል ይትቆጣ ብነ በተዋህዶ ለኒንበር እንበለ ተከፍሎ ኩልነ አምላክ ሰይፈ ሚካኤል ይትቆጣ ኩልነ እንዘኒ ይሐልፍ ሀበ ይሐልፍ ምንተ እንዘኒ ይሐልፍ ሀበ ይሐልፍ ምንተ ወቶ ሰይፈ ሚካኤል ነገደ ወቤተ ወቶ ሰይፈ ሚካኤል ነገደ ወቤተ ይትባረክ እግዚአብሔር አምላከ አበዊነ ስብሐኒ ወቶ ወልዑልን ወልዑልን ወቶ ለዓለም ለዘ ኖመ ወሰከበ ለዘ ኖመ ወሰከበ ሰይፈ ሚካኤል ሰብአ ብህታዊ ቤተ ክርስቲያን ዘጽዮን ቤተ ክርስቲያን ዘጽዮን በአይዳዊሃ ክልየቱ አንሰአቶ እምነምስካው ለአዳም ሞቶ ሰይፈ ሚካኤል ኦሞስ እስመ በጽሐ እለቶ እንዘ ይጠቁዑ ሊቃውንቱ ለቅዱስ ያሬድ መጥቀ አብዮቱ እስመ ናሂ ቤተ እስመ ኳነ ዝንቱ ወሰዋለ ስርዓተ ቀብራቸውም ሲፈጸም በሊቃውንቱ ሰባት ጊዜያት ጸሎተ ፍትሐት እየተደረገ መዋስዕት እየተመረላቸው ወደ ሃይማኖት ወደ
በመጨረሻም በስርዓተ ቀብሩ የተገኙት በረከታቸው ይደርብን ብለው በመመኘት እግዚአብሔር ያጽናቹ በማለት ቤተሰቦቻቸውን ተሰናፍተዋል። ያዘጋጀነውን ፕሮግራም በዚሁ አጠናቀቅን። ስለተከታተላችሁን እግዚአብሔር ያክብርልን።